ሰላም ጤና ይስጥልን የተወደዳችሁ የምን አዲስ ቤተሰቦች እንደምን አላችሁ? አዳዲስ መረጃዎችን ይዘንላችሁ ቀርበናል። በመረጃዎቻችን ስለ ዘመነ ካሴ ጦር የተሰማ መረጃ አለን። ውጊያ ሲደረግ እንደነበር ተነግሯል። የት ነው የተደረገው? ውጤቱስ ምን ነበር የሚለውን በመረጃችን ወደናንተ እናደርሳለን። ፋኖ በዋት ላይ ከፍተኛ ድል ተቀዳጅቷል። በርካታ ቦታዎችን አስለቅቆ አላማጣ ለመግባት ከጫፍ ደርሶ እንደነበር ተነግሯል። መከላከያ ጣልቃ መግባቱም ተሰምቷል። ጣልቃ የገባው ፋኖችን ለመጠበቅ ነው ተብሏል። በርካታ ዋጥዋጊ ረክፈዋል። ይህንን ጉዳይ ሰፋ አድርገን እንመለከተዋለን። እንዲሁም የአማራ ሚኒሻዎች ከሱዳን የተነሳውን የዋት ኃይል እንደ ቅጠል አርግፈውታል። ህወሓት ማቅ ለብሷል። ጎምዛዛ ሽንፈት እየገጠመው ነው። በዝርዝር እንመለስበታለን። የወለጋ ሟቾች ከ1500 በላይ ናቸው እየተባለ ነው። ዜናው እንደ አዲስ በርካቶችን ያስደነገጠ ይገኛል። የዓለም መነጋገሪያ ጉዳይ ሆኖ ቀጥሏል። ዝርዝር ጉዳዩን ይዘነዋል። ሩሲያ የአውሮፓን ጉሮሮ ማነቋም ተሰምቷል። ምንድነው የተፈጠረው? ሁሉንም መረጃ በዝርዝር ነግራችኋለን። እናንተ ብቻ ላይክ፣ ሼር እና ሰብስክራይብ ያደርጋችሁ እስከ ፍጻሜው ድረስ ከምን አዲስ ጋር አብራችሁ ቆዩም። ደንበጫ አካባቢ የመንግስት የጸጥታ ኃይሎች ከአማራ ህዝባዊ ኃይል ጋር ውጊያ ገጥመው እንደነበር ተነገረ። የአማራ ህዝባዊ ኃይል አመራር እንደሆነ የሚነገረው ጥላሁን አበጀ እንዳስታወቀው በአማራ ህዝባዊ ኃይልና በመንግስት ጸጥታ ኃይሎች ደንበጫ አካባቢ ውጊያ ተፈጥሮ ነበር። በዘመነ ካሴ የሚመራው የአማራ ህዝባዊ ኃይል አባላትና አመራሮችን ደንበጫ አካባቢ ለመያዝ ሙከራ መደረጉን ተከትሎ በተፈጠረው ውጊያ የሰው ህይወት ማለፉ ተሰምቷል። በዚህ አካባቢ የነበረው የአማራ ህዝባዊ ኃይል ከጸጥታ ኃይሎች ጋር ተኩስ አድርጎ የነበረ ሲሆን አንድ የፋኖ አባል እንደተገደለም ተነግሯል። ከውጊያው በኋላ የአማራ ህዝባዊ ኃይል አባላት ወደ ኋላ የሸሹ ሲሆን የመንግስት የጸጥታ ኃይሎችም ወደ መጡበት እንደተመለሱ ከቦታው የወጡ መረጃዎች ያመለክታሉ። ባለፉት ወራት ዘመነ ካሴን ለመያዝ በምዕራዊ አካባቢ ውጊያ ከተደረገ በኋላ አማራ ህዝባዊ ኃይል አመራሮች ወዴት እንዳሉ የሚታወቅ ነገር የለም። በደንበጫ አካባቢ የነበረውን የአማራ ህዝባዊ ኃይል የዘመነ ካሴ የቅርብ ሰው ሲመራው ነበር ተብሏል። ዘመነ ካሴ አሁንም በመንግስት የጸጥታ ኃይሎች እየተፈለገ ይገኛል። ስለ ዘመነ ካሴ ብዙ አሉባልታዎች የሚነገሩ ቢሆንም እስካሁን ግን የተረጋገጠ መረጃ የለም። የአማራ ክልል መንግስት ከዘመነ ካሴ ጋር አብሯል የተባሉትን ጨምሮ ባደረገው የህግ ማስከበር ዘመቻም ከ12000 በላይ ሰዎችን በቁጥጥር ስር መዋሉን አስታውቆ ነበርም። የክልሉ መንግስት እነ ዘመነ ካሴ የትና በምን ሁኔታ ላይ እንዳሉ የሰጠው መረጃ የለም። በምሬ ወዳጆ የሚመራው የምስራቅ አማራ ፋኖ በጀመዶ በኩል ወደ ቆቦ ጥሶ ለመግባት አሰፍስፎ የመጣውን የህወሓት ኃይል በመደምሰስ ከዋጅ አልፈው አላማጣ ሊገቡ ሲሉ በመከላከያ ጀኔራሎች ምክር ወደ ኋላ መመለሳቸው ተሰምተዋል። የምስራቅ አማራ ፋኖች በጀመዶ የመጣውን ወራሪ ደምስሰው ዋጃና አላማጣ ለመግባት ሰዓታት ብቻ ነበር የፈጀባቸው ተብሏል። ትላንት ማለትም ረቡዕ በቆቦ ግንባር ዋጃ በኩል በነበረው ፍልሚያ ጀብዱ ፈጽሞ የተሰዉ አባላት መኖራቸውም ተነግረዋል። እነ ፋኖ ሙክታር ቆቦን ከወራሪው አድነው ላይመለሱ ሄደዋል። ጃሮታ ቀበሌ 5 የአማራ ሚሊሻን ወራሪው መረሸን ጀምሮ እንደነበርና ብዙ ሰው ሳያልቅ የምስራቅ አማራ ፋኖ ደርሶ አካባቢውን መታደጉን ታውቋል። ዋጃ የሚገኙ ወገኖችን ለመታደግ በሚል ተልኮ በራያ አዲስ ቅኝና ጃሮታ ግንባር በከፍተኛ የማጥቃት እንቅስቃሴ ወደፊት የገሰገሰው የምስራቅ አማራ ፋኖ በጥቂት መስዋዕትነት በርካታ የወራሪው ኃይልን በመደምሰስ ዋጃ ከተማን ተቆጣጥሮ የነበረ ቢሆንም በመከላከያ ጀኔራሎች ምክር እንዲመለሱ ተደርጓል። የመከላከያ ሰራዊት የልዩ ኃይሉ የፋኖና የሚሊሻው ጥምረት ጥሩ ነው። በሌላ በኩል የሱዳን ወታደሮችና የህወሓት ጥምር ኃይል በአማራ ክልል ሚሊሻ ክፉኛ መመታታቸው ተነግረዋል። ሱዳን ከለላ የሰጠቻቸው ስደተኛ የወያኔ ታጣቂዎች መልካም አጋጣሚ የተገኘ ሲመስላቸው ድንበር እየተሻገሩ ለማሸበር እንደሚሞክሩ ይታወቃል። የሱዳን ወታደሮችም ቢሆን ከኢትዮጵያ መከላከያ ሰራዊት ጋር ፊት ለፊት ባይጋጩም ድንበር አካባቢ ባሉ የሚሊሻ አባላት ላይ ተደጋጋሚ ትንኮሳ ፈጽመዋል። ከዚህ በፊት ሁለቱም አካላት ትንኮሳቸውን የሚፈጽሙት በተናጠል ነበርም። የዛሬው ግን የተለየ ነው። በሁለቱ አካላት መካከል የነበረው መናበብና መተጋገዝ እንዳለ ሆኖ ስደተኛ የወያኔ አሸባሪዎችና የሱዳን ወታደሮች አንድ ላይ በመሆን በጋራ ለማጥቃት መሞከራቸው ግን በጣም ይገርማል። የትላንቱን ትንኮሳ የፈጸሙት የጓንግ ወንዝን ተሻግረው በመግባት ገላል ውሃ ውስጥ የደለለኝ እርሻ በተሰኘው የእርሻ ካምፕ አካባቢ ነው። በተፈጠረው ችግር ከአማራ ሚኒሻዎች አንድ ሰው ሲሰዋም፣ ከህወሓትና ከሱዳን ደግሞ 7 ሰዎች ተገለዋል። በወለጋ የሟቾች ቁጥር ከ1500 በላይ መድረሱን IOL የተሰኘው የመረጃ ምንጭ ዘግቧል።
በወለጋ የሟቾች ቁጥር ከመታሰቡም በላይ ያሻቀበ ይገኛል። ቃቱ ቤት ለቤትና በየመንደሩ እንዲሁም በየጫቆ የተፈጸመ በመሆኑ የሟቾችን ቁጥር በትክክል ለማወቅ አልተቻለም። አስከሬንም ስካውን ድረስ ተቀብሮ እንዳላለቀ ተነግሯል። በዚህ ምክንያት ስካውን ድረስ ምን ያህል ንጹሃን እንደተገደሉ በትክክል አይታወቅም። ስካውን የተረጋገጠ 700 ንጹሃን ሞተዋል ቢባልም የውጪ ሚዲያዎች ግን ቁጥሩን እስከ 1600 አድርሰውታል። ከምራቦ ለጋ ጥፋት የተረፉት አሁንም ስጋት ውስጥ መሆናቸውን እየተናገሩ ነው። መከላከያ ሰራዊት ገብቶ እርምጃ እየወሰደ ቢሆንም ሸኔዎች ተመልሰው እርምጃ እንደሚወስዱባቸው ዝተው መሄዳቸው ነዋሪዎቹን አስጨንቋል። የገባው የጸጥታ ኃይልም በቂ እንዳልሆነ ተናግረዋል። የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ ጥቃቱ በተፈጸመበት ስፍራ በቡድኑ ላይ ጠንካራ እርምጃ እየተወሰደ ነው ብለዋል። ሸኔ ግን ጥቃቱ የተፈጸመው በራሱ በመንግስት ሚሊሻዎች ነው ብለዋል። የወለጋው ጥቃት በዓለም እየተቀጣጠለ ነው። አሁንም ዓለም አቀፍ ሚዲያዎች እየተቀባበሉት ይገኛሉ። በጥቃቱ ዙሪያ የጎንደር ፋኖ አንድነት ማህበር በአማራ ህዝብ ላይ እየደረሱ ላሉ የዘር እልቂቶች አማራ ብልጽግና መንግስት ዋናነት ተጠያቂ ሆናል ብለዋል። በአራቱም አቅጣጫ በሳት ቀለበት ከበው ውስጥ ያለው አማራ ነው ያለው የፋኖ መግለጫም የአማራ ማህበረሰብ በየጊዜው ከመኖሪያ ቀዬው ተፈናቅሎ ይሰደዳል፣ በጅምላ ይጨፈጨፋል፣ በጠላትነት ተፈርጆ ይታደናል፣ ሀብትና ንብረቱን ይዘረፋል፣ አማራነቱን እስኪጠላ ድረስ እየተሸማቀቀ ይገኛል። ስለሆነም የአማራ ጉዳይ ያገባኛል የምትሉ አካላት በሙሉ ከአማራ ክልል ውጪ በሚኖሩ አማራዎች ላይ ጥልቅ የሆነ ክልላዊ ምክክር መደረግ አለበት ብለን እናምናለን ብለዋል። በሌላ በኩል የአማራ ተማሪዎች ማህበር ባወጣው መግለጫም ባለፉት አራት የመከራ ዓመታት በኦሮሚያ በቤኒሻንጉልና በደቡብ ክልሎች አማራ ሲዘረፍ ሲፈናቀልና በተገኘበት ሁሉ ሲገደል ቆይቷል። ማህበራችን ሰሞኑን በምዕራብ ወለጋ በአማራዎች ላይ የተፈጸመውን የዘር ማጥፋት ወንጀል በጽኑ ያውግዛል ብሏል። አብን በበኩሉ አሜሪካ በምዕራብ ወለጋ ዞን የተፈጸመውን የንጹሃን ጭፍጨፋ የዘር ማጥፋት ወንጀል ብላ እንድትፈርጅ ለአሜሪካ መግለጫ በጻፈው ምላሽ ጠይቋል። አሜሪካ ጭፍጨፋው ክስተትና የመንግስትና ታጣቂ ኃይል ግጭት አድርጋ መግለጧን የተቃወሙ አብን መፍትሄውን ከብሔራዊ ንግግር ጋር ማያያዟም ለጭፍጫፊዎች የልብ ልብ የሚሰጥ ነው ብሏል። አብን የጭፍጨፋው ሰለባ የሆኑት የአማራ ብሔር ተወላጆች በመንግስትና በታጣቂ ቡድን ግጭት ተሳታፊ እንዳልሆኑ ሊታወቅ ይገባል ብሏል። በአማራዎች ላይ የሚፈጸሙ ጭፍጨፋዎች በመንግስት መዋቅር ስር ካሉ አካላት ጋር በተቀናጀና በታቀደ ሁኔታ እንደሚፈጸም አብን አብራርተዋል። ሩሲያ ወደ አውሮፓ የሚፈሰውን የጋዝ ቧንቧ በመዝጋት አውሮፓን ጉሮሯን ለማነቅ ተዘጋጅታለች ተባለም። ሩሲያ ለአውሮፓ የምታቀርበውን ጋዝ ሙሉ በሙሉ ልታቋርጥ እንደምትችል ተነግሯል። ይህን የቅድመ ጥንቃቄ ቃል የተናገሩት የዓለም አቀፉ ኢነርጂ ተቋም ኃላፊ ፋቲ ባይሮል ናቸው። የአውሮፓ ህብረት አገራት ይህ ከመሆኑ በፊት ኦዲዮ ያሰብበት ቅድመ ዝግጅትም እያደረጉ ብለዋል ኃላፊውም። ባለፈው ሳምንት በርካታ የአውሮፓ ሀገራት ሩሲያ የምትልክልን ጋዝ መጠኑ እየቀነሰብን ነው ሲሉ ቅሬታ ማቅረባቸው ይታወሳል። የሩሲያ ባለስልጣናት ግን ይህ የሆነው ስለተጣላን ሳይሆን በአንዳንድ ቴክኒካዊ ሰበቦች ነው ብለዋል። ሩሲያ ዩክሬንን ጨክና ከመውረሯ ቀደም ብሎ አውሮፓ በድምሩ 40 ከመቶ የተፈጥሮ ጋዝ ፍላጎቷን የምታሟላው ከሩሲያ በሚከፈት የጋዝ ቧንቧ ነበርም። አሁን ይህ አሃዝ በ20 እጅ ዝቅ ሳይል አልቀረም። ፋቲ ባይሮል እንደሚሉት ግን ይህ የሩሲያ የጋዝ መጠንን ቀስ በቀስ እያሳነሱ መላክ ሆን ተብሎ የሚደረግና ስልታዊ ነው። ይህም የአውሮፓ ሀገራት ለመጪው ክረምት የሚሆን በቂ የጋዝ ክምችት እንዳያጠራቅሙና በሩሲያ ላይ ያላቸውን የጥገኝነት መጠን ባለበት እንዲቀጥል ለማድረግ ነው። አበቃን። ሰናይ ጊዜን ተመኘን።